በነገው ዕለት ወደ ሀገር ቤት የሚገቡትን የኦነግ አመራሮችን ለመቀበል ዝግጅት መጠናቀቁን የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በሰጡት መግለጫ የከተማ ነዋሪዎችና ወጣቶች በአንድነት በመሆን አመራሮቹን አቀባበል እንዲያደርግላቸው ጥሪ አቅርበዋል። ኢትዮጵያ መንግስት የፖለቲካ ምህዳሩን ለማስፋት የተለያየ አቋም ርዕዮተ ዓለም ያላቸውን ኢትዮጵያውያን ለዘመናት ለብዙ ዓመታት ውጭ ሀገር የቆዩትን ወደ ሀገር እንዲገቡ በጋራ ሀገር ለመገንባት እያደረግን ባለነው ሂደት ላይ ብዙ ወንድሞቻችን ኢትዮጵያውያን ወደ ሀገር ገብተዋል። በዛም ደረጃ የአዲስ አበባ ከተማ ነዋሪ ወጣት ተሰልፈው በደስታ ተቀብሏቸዋል። የዚሁ አንድ አካል የሆኑ ደግሞ ነገ የኦኔግ አመራሮችም ይገባሉ። እነሱም ኢትዮጵያውያን ናቸው፣ ወንድሞቻችን ናቸው፣ ለዓመታት ከኛ የተለዩ ናቸው። ስለዚህ እነሱንም እንደ ማንኛውም የፖለቲካል ፓርቲ የአዲስ አበባ ከተማ ነዋሪ የአዲስ አበባ ወጣቶች በቅንነት ወጥቶ እንደሚቀበሉ ሙሉ እምነት አለኝ። በተወሰኑ የአዲስ አበባ አካባቢዎች በወጣቶች መካከል ያለመግባባት መከሰቱን የተናገሩት ምክትል ከንቲባው መሰል የፖለቲካ ትርፍ ለማግኘት የሚደረግን ማንኛውንም አይነት እንቅስቃሴ እንደማይታገስም ተናግረዋል። የተወሰኑ ቦታዎች ላይ በወጣቶች መካከል የነበረው ግጭት አለ። እሱ ለተፈጠረውም ነገር ሁሉ እናዝናለን። እያንዳንዱ ኢትዮጵያውያን ህይወታቸው በዚህ ደረጃ መውጣት የለበትም ብለን እናምናለን። ይሄኛውን እያደረገ ያለው የፖለቲካ ትርፍ ለማግኘት የሚደረግ ሩጫ ነው። ስለዚህ በህዝቦች መካከል የትኛውም ግጭት በአዲስ አበባ ከተማ እንዲደረግ አንፈቅድም፣ አንፈልግም። ስለዚህ ወጣቶች በዚህ ደረጃ በተለይ የአዲስ አበባ ወጣቶች በዚህ ደረጃ ተዘጋጅተው በቅንነት ወንድሞቹን ኢትዮጵያውያንን ወደ ሀገር እየገቡ ወደ ከተማ እየገቡ እንዲቀበሏቸው ለማንኛውም ፖለቲካ ፓርቲ ሲናደርግ የነበሩን አቀባበል ከተማ አስተዳደሩን በዚህ ደረጃ እየተዘጋጀ ይገኛል። እንደ ሪፖርተራችን ተስፋ የጫኔ ዘገባ በአቀባበል ስነስርዓቱ ላይ ህዝቡ የራሱን ሰላም በራሱ ሊጠብቅ ይገባል የተባለ ሲሆን የአዲስ አበባና የኦሮሚያ ፖሊስ በጋራ በመሆን ዝግጅታቸውን ማጠናቀቃቸውም ተገልጸዋል። የፖለቲካ ትርፍ ለማግኘት ወደዚህ ወደዛ የምሯሯጥ ወጣቱን ለማወናበድ ወይም ደግሞ ወጣቱ እንዳደረገ ለማስመሰል የሚደረግ የትኛውንም ሩጫ የትኛውም እኩይ ተግባር የከተማ አስተዳደሩ እንደማይቀበለው ለማረጋገጥ ነው። በዚህ ደረጃ በከተማ ደረጃ ያቀናጃቸናቸው ኦሮሚያ ፖሊስ፣ የአዲስ አበባ ፖሊስ፣ የፌዴራል ፖሊስና ሌሎችን የጸጥታ ኃይሎች አንድ ላይ አስተባብረናል። ሙሉውን የከተማ ነዋሪ በዚህ ደረጃ ተዘጋጅቶ ማህበራዊ ህይወቱን እንዲመራ እንዲረጋጋ ለማድረግ ነው።